እንደምናላችሁ ይሁን ውድ ተመልካቾቻችን እንዴት ናችሁ? ጄቴክ ፕሮግራማችን ሰዓቱን ጠብቆ ተጀመረ። የጄቴክ እንግዳችን ከቅኝት ጋር ወቅታዊ ከሆኑ መረጃና ጥቆማዎቻችን ጋር ጄቴክ ላንድ ሰዓት ከእናንተ ጋር ቆይታ ያደርጋል። ፕሮግራሞቹን አዘጋጅቼ ወደ እናንተ ያቀርባለሁ። አብራችሁ ቆይታ ማድረጋ ማርሲላስ ነው አይኔ። ጥሩ ጊዜ እናሳልፋለን። መልካም ቆይታ። ተመልካቾች አሁን ደግሞ የጄቴክ እንግዳ ሰዓታችን ላይ እንገኛለን። የዚህ ሳምንት የጄቴክ እንግዳችን ምን ይዞልን እንደመጣ አብረን እናየው ነው የሚሆነው። ወደዛው እንለፍ። ተመልካቾች ከጄቴክ እንግዳ ጋር እንገኛለን። እንኳን ደህና መጣ። እንኳን ደህና ቆያችሁ። ስለመጣህ በጣም ደስ ብሎኛል። በቅድሚያ ለተመልካቾች ራስን አስተዋውቅ። እሺ፣ ስሜ ፕኔል ዮሐንስ እባላለሁ። የስፓርክልስ ቴክኖሎጂ ጀነራል ማናጀር እና ዛሬ ጆይ የመጣሁት ፕሮዳክት የዛ ዋና ሊድ ዴቨሎፐር ነኝ ማለት ነው። ጥኔል እንኳን ደህና መጣ በድጋሚ። እንኳን ደህና ቆያችሁ በድጋሚ። በጄቴክ እንግዳ ሆነህ ስትመጣ ምን ይዘህልን መጣ? ምን ይዤ መጥቻለሁ ቢያስባለው የቴክኖሎጂ ሶሉሽን የሆነ ለአዲስ ተጋቢዎች የሚሆን ሶሉሽን ይዤ መጣሁት። ምንድነው የሚያደርገው? የዌዲንግ ዳይሬክተሪ ወይም ዌዲንግ ሊስት ነው የሚያዘጋጀው ማለት ነው። እኛ ሀገር ብዙ ጊዜ እንግልት ይኖራል። አንድ አዲስ ተጋቢ ፕሮዳክቶችን ሲፈልግ ወይም ቬንደሮችን ሲፈልግ፣ ለምሳሌ የሙሽራ ልብስ ሊሆን ይችላል፣ ሱፎችን ሊሆን ይችላል፣ ፎቶ ቪዲዮ ሊፈልግ ይችላል። እና እነዛን ሲፈልግ ብዙ እንግልቶች ይደርሱበታል። ለምሳሌ አንድ ጥሩ ቦታ መገናኛ ሊኖር ይችላል፣ ከፎቶና ቪዲዮ ጋር የተያያዘ ማለት ነው። መኪና አከራዮቹ ደግሞ ቦሌ ሊሆኑ ይችላሉ። ከዛ ደግሞ ሌላው ደግሞ የሚፈልገው ከሰርጉ ጋር የተያዘ ኬክ የሚሰሩት ጦር ኃይሎች ወይም ሜክሲኮ ሊሆን ይችላሉ። ጥሩ ቦታ እሱ ብቻ ሳይሆን ደግሞ መኪና አከራዮች እንዳልከው ቦሌ ከሆኑ ዋጋቸውን ኮምፔር ለማድረግ እንደገና ሌላ ሰፈር መሄድ ሊኖርበት ይችላል። አዎ። እና ያን እንግልት እንዳይኖር አዲስ ተጋቢዎች ምንድነው የሚያደርጉት? ሲምፕሊ ዌብሳይታችን ላይ ይገባሉ። ዌብሳይቱ ብቻ ሳይሆን ዌብ አፕሊኬሽን ነው። ዌብ አፕሊኬሽን እና እዛ ላይ ገብተው ለኔ ሰርግ ዶት ኮም ይባላል እና እዛ ላይ ገብተው የፈለጉትን መረጃ ማግኘት ይችላሉ ማለት ነው ዳይሬክተሪዎችን። በጣም አሪፍ ነው። ሰርግ በባህሪው ብዙ ቦታ እንድትሄድ ያደርጋል። ዲኮር ይኖራል፣ አልባሳት አሉ፣ መኪና፣ ኬክ፣ አዳራሽ በጣም ብዙ ነው። ስለዚህ ያንን ሁሉ እንግዲህ በአንድ ቦታ ማግኘት ይችላሉ ማለት ነው። በአንድ ቦታ ማግኘት ይችላሉ። በቀላሉ ዋጋዎችን ማየት ይችላሉ። እገሌ ለምሳሌ አንድ ፎቶ እና ቪዲዮ ካምፓኒ ያለው ሰው የኔ ዋጋ በዚህን ወቅት ለምሳሌ ሚዲየም ሲዝን፣ ሀይ ሲዝን ብለው የሚከፋፍሉት አለ እና የሰርግ ወቅት በራሱ አንዳንዴ ሰርግ የሚበዛበት ወር አለ፣ አንዳንዴ ደግሞ የማይኖርበት ጊዜ አለ እና በዛ ጊዜ ዋጋው ይለያያል። ሁሉም ፊክስድ አይሆንም። ስለዚህ በእያንዳንዱ ሲዝን አማካኝነት ያለውን ዋጋ ያስቀምጣል። ሰዎች ገብተው ኮምፔር አድርገው ዋጋ ከአንዱ በአካባቢያቸውም ቅርብ ላለውም ኮምፔር አድርገው ማግኘት ይችላሉ ማለት ነው። በጣም አሪፍ። ሰዎቹ አሁን ተጠቃሚዎች ወይም ሰርገኞች ሊሆኑ ይችላሉ። እዛ ዌብሳይት ውስጥ ገብተው አዩ፣ የፎቶ ወይም የቪዲዮ ስራ ሊሆን ይችላል የፈለጉት እና መጀመሪያ ኮንታክት የሚያደርጉት ማንን ነው? ኮንታክት የሚያደርጉት መጀመሪያ እኛን ነው። ግን በዚህ አጋጣሚ እኛ ከሙሽሮቹ ወይም ከሚዜዎቹ ማንኛውም ከሰርጉ ጋር ከሚመለከተው ሰው ጋር የብር ነገር አንወስድም። ምንም ክፍያ የለውም። ክፍያው የሚኖረው ከቬንደሮች ወይም ከሚሰጡት ሰዎች ጋር ነው ክፍያውን የምንወስደው ማለት ነው። ግን አድራሻ የሚቀመጠው ቀጥታ አድራሻ የኛ ነው የሚሆነው ማለት ነው። ቀጥታ እኛን ያገኙናል ሙሽሮቹ ወይም ሰርገኞቹ እኛን ሲያገኙን ከኛ እናገናኛቸዋለን ማለት ነው ለቬንደሮቹ። ስለዚህ እናንተ ጋር የሚመዘገቡ የመኪና ኪራይ የሚሰሩ ፎቶ፣ ቪዲዮ፣ ኬክ፣ አዳራሽ፣ የሰርግ ላይ የሚያስፈልግ ነገር ሁሉ አገልግሎቱን የሚሰጡ ሰዎች እናንተ ጋር ነው የሚመዘገቡት ማለት ነው? እኛ ጋር ይመዘገባሉ። የተለያየ ፓኬጆች አሉ ክፍያዎቹ ማለት ነው። በዛ ላይ ተመዝግበው ይመቸናል በሚሉት ፓኬጅ መርጠው ለሰዎች ተደራሽ ይሆናሉ ማለት ነው። በጣም ትልቅ የምስራች ነው። እንዴት ጀመርከው? መነሻ ሀሳብ ምን ነበር? መነሻ ሀሳብ ምን ነበረ? እኔም በቅርቡ ማገባ ሰው ነኝ እና እጮኜ እየፈለገች ነበር። የሆነ ጊዜ ኢንተርኔት ላይ ኦንላይን ሰርች እያደረገች የሚያመቻትን ነገር አላገኘችም።
የተወሰኑ ነው ያሉት የራሳቸው ዌብሳይት ነው ያላቸው ከዛ ላይ ደግሞ ግልጽ የሆነ ነገር የለም ስለዚህ ያለ በተለይ ከክፍያው ጋር በተገናኘ ግልጽ የሆነ ነገር አይቀመጥም እና የግድ ያለን አማራጭ ምንድነው ቤቱ ድረስ ሄደን ማናገር ነው እና ለምሳሌ አሁን ስንሄድ ቦሌ ጋር የተወሰኑ አሉ ግን እዛ ጋር ብዙ ጊዜ ያሉት ፎቶና ቪዲዮ ነው ከዛ ደግሞ መገናኛ ጋር ደግሞ መኪኖች አሉ መኪና ማከራዩ 22 ጋርም እንደዚሁ ካዛንቺስ ጋርም አሉና ምናልባት አንድ ሳምንት ሁለት ሳምንት ሊፈጅብሽ ይችላል እሱም ላይ በቃ ይችላል ምክንያቱም አማራጭም ስላለ አዎ ላይ በቃሽ ስለሚችል ከዛ ደግሞ ልክ አንዴ ካሳሽ በኋላ እዚህ ጋር ኮር ካሽ ነበር ብሎ ሰዎች ይነግሩናል እና ያንን ኮምፔርስ አናደርግ ያንን ቦታን ስለማናቀው በቃ ዋጋውን ባነሰው ዋጋ ግን የተሻለ አገልግሎት ማግኘት እንችል ያን ድል አላገኘንም ነበር ስለዚህ ለምን ለዚህ መፍትሄ አንፈልግም ብለን ተነሳሳን ማለት ነው በጣም አሪፍ የሰርግ ሂደትን ከመታሰበው በላይ ቀላል የሚያደርግ ቴክኖሎጂ ነው ይዛችሁ ነው የመጣችሁ ባጭሩ ግን ሲስተሙ እንዴት እንደሚሰራ ግልጽ እናርግላችሁ ያው www.lenisarg.com ላይ ይገቡና ምን ማድረግ ይችላሉ እዛ ላይ የተለያየ የመፈለጊያ ኦፕሽን አላቸው ልክ እንደገቡ ሰርች ቦክስ አለ በሰርቹ ከፈለጉ ሱፎች ብለው ሰርች ማድረግ ይችላሉ በእንግሊዘኛ ነው ሰርቹ የሚሰራው ሱትስ ብለው ሰርች ሲያደርጉ ያሉትን ሱቶች እንግሊዘኛ ነው መጠቀም ያለባቸው እንግሊዘኛ ነው ሱትስ ብለው ሰርች ሲያደርጉ በየቦታው ያለውን ሱት ሊያመጣላችሁ ይችላል በየቦታው ማለት እናንተ ጋር የተመዘገቡትና ሆኖ ግን በየቦታው መገናኛ ካዛንቺስም ሊሆን ይችላል 22 እንደዛ ከዛ ደግሞ ስፔሲፊክ ለማድረግ ከፈለጉ እነሱ የሚመቻቸው ካዛንቺስ ጋር ከሆነ ወይ ቦሌ ጋር ከሆነ ሱት ቦሌ ብለው ሰርች ያደርጉ ወይም ሱት ካዛንቺስ ብለው ኪወርዱን ማች አድርገው ሰርች ያደርጉ ከካዛንቺስ እናንተ ጋር የተመዘገቡት ፊልተር አድርገው ያመጣላችኋል ማለት ነው ከፈለጉ ደግሞ በዋጋም ሰርች ማድረግ ይችላሉ ለምሳሌ ለዌዲንግ ጋውን ወይም ለብራይዳል ጋውን ለሙሽራ ማለት ነው ለሷ ለምሳሌ እኔ መከራየት የምፈልገው ወይም መግዛት የምፈልገው ከ7000 እስከ 10000 ብር ያለን ዋጋ ከሆነ የምትፈልገው 7000 ብር ብላ ሰርች ስታደርግ በዛ ዋጋ 7000 ብር ብራይዳል ጋውን ብላ ሰርች ስታደርግ በዛ ዋጋ ያመጣላታል ማለት ነው በ7000 ብር የተመዘገቡትን ያመጣላታል ማለት ነው አዎ ሆኖ ስፔሲፊክ ስት ከፈለገች ጋውን ትለዋለች ዋጋው ፊክስድ ነው ዋጋው እንዳልኩሽ ይለያያል አምግን ፊክስድ ነው እዛ ጋር የተለጠፈው ዋጋ ተቀመጠው ነው ያው ምናልባት ከእናንተ ጋር ኮንታክት አድርገው ከዋናዎቹ ጋር ሲገናኙ አይቀየርም እኛ ለኛ በሰጡን ዋጋ ነው እናስቀምጣው ማለት ነው እንደዛ ያደርጋሉ ሰርች ይኖራል ማለት ነው ሰርቹን በእንደዚህ አይነት መንገድ ያገኙታል ከዛ ወረድ ሲሉ ደግሞ ስላይደር አለው ስላይደሩ ደግሞ እንደ ማስተዋቂያ ነገር ነው ለፓኬጅ ለሚያወጡት ማለት ነው የሰርግ ፓኬጅ ለምሳሌ ሃኒሙን ፓኬጅ ሊሆን ይችላል የሆቴል ፓኬጅ ሊሆን ይችላል ለምሳሌ ትላልቅ ሆቴሎች እንደ ሸራተን እንደ ሂልተን ሆቴል የዌዲንግ ፓኬጅ አላቸው እነዛ ላይ ተጋቢዎች ያንን ፓኬጅ ሊፈልጉ ስለሚችሉ ቀጥሎ የሚኖረው ሴክሽን ስላይደሩ የማስተዋቂያ ሴክሽን ይኖራል ማለት ነው ከዛ ወረድ ስንል ደግሞ የምናገኘው የካታጎሪ ሊስቱ ነው ካታጎሪ ሊስቱ ማለት ምንድነው በኬክ ስር ለምሳሌ ኬክ ለሰርግ ኬክ የሚሰሩ ስር 50 ተመዝግበው ከሆነ 50 አሉ ክሊክ ስናደርጋለን እነዛን 50ዎቹን ዝርዝር ያወጣልናል ማለት ነው እነዛ ይኖራሉ እንደዚህ ያለ ካታጎሪ አለ መኪና ከፈለጉ በመኪና ሊስት ካታጎሪ ሊስት ውስጥ ይገባሉ ፎቶ ወይም ቪዲዮ ከፈለጉ የተለያየ ከሰርግ የተያዘ ኬተሪንግ ሊሆን ይችላል ዌዲንግ አዳራሽ ዌዲንግ ሆሎች ሊሆን ይችላል እነዛን በቁጥር ምን ያህል የተመዘገቡ እንዳሉ ያሳያል ከዛ እዛ ውስጥ ስንገባ ክሊክ ስናደርገው ደግሞ ያሉትን ዝርዝሮች ያወጣልናል ማለት ነው ከዛ ደግሞ በሱ ሴክሽን ከሱ አጠገብ የምናገኘው ሴክሽን ምንድነው ፊቸርድ ይሆኑ ወይም ደግሞ ፊት ለፊት እንዲታይላቸው የፈለጉ ድርጅቶች ፊት ለፊት እናስቀምጣው ማለት ነው ፎቶን ቪዲዮ ለምሳሌ ገሌ የሚባሉ 3 ፎቶን ቪዲዮ ድርጅቶች ካሉ 3ቱን ያስቀምጣል ተጨማሪ ከፈለጉ ሞር ምትል በተናለች እሷን ሲነኳት ተጨማሪ ዝርዝር ይመጣል ማለት ነው በጣም አሪፍ ይሄን ያህል lenisarg.com እንዴት እንደሚሰራ ሲስተሙ ካስረዳህን በተከታይነት ተመልካቾች ያዘጋጀላችሁ ቪዲዮ አለ እሱን ተመልክተን ከኛ ጋር ድጋሚ እንገናኛለን
ተመልካቾች lanisarg.com ዌብሳይት እንግዲህ እንዴት እንደሚሰራ አንተም ነግረህናል ከዛ ደግሞ ቪዲዮንም ተመልክተን እየተመለስነው በቀጣይ ምን አስበሃል አሁን ያልተካተቱ ግን ለሰርግ የሚያስፈልጉ ነገሮች ምንድናቸው ለሰርግ በቀጣይ ደግሞ የሚያስፈልጉ ለምሳሌ አንድ ሰው ከተጋባ በኋላ ደግሞ ቀጣይ ፕሮሰሶች ይኖራሉ ለምሳሌ የቤት መፈለግ ሊኖርበት ይችላል ቤት ክራይ ማለት ነው አዲስ ነው ለሰርጉ ወጪ አውጥቷል ከዛ ደግሞ እንደገና ለቤት ክራይ ወጪ ሲያወጣ የተመጣጠነ ዋጋ ያለው ኮምፔር አድርጎ ማለት ነው ማግኔት ሊኖርበት ይችላል ከዛ የቤት ቃማ ማለት ሊኖርበት ይችላል ስለዚህ ወደፊት ምንድነው ያሰብነው ለኔ ሰርግ ላይ እነዚህ ነገሮች ለማካተት ማለት ነው ካገባን በኋላ እነዚህ ነገሮች ለማምጣት ማለት ነው ያሰብነው አሁን ለምሳሌ አንዳንድ ሙሽሮች ሁሉንም ነገር ካሟሉ በኋላ ነው የሚጋቡት እንዳልከው የቤትም ጉዳይ የቤት ቃም ምናምን ከጨረሱ በኋላ ነው ሰርጉም ይሆነው ስለዚህ ወሳኝነት አለው ይያስባለው አንዳንዱ ሰርጉን ያስቀድማል አንዳንዱ ቃማ ሟላት ያስቀድማል ሆኖም ግን አስፈላጊ ነው የናንተን ዌብሳይት እንደተረዳሁት እንግዲህ ማጋባት ብቻ ሳይሆን ከዛም በኋላ ደግሞ ቤቱን ማስተካከል ላይም እንሰራለን ወለና አስባለን ወደ ለኔ ሰርግ ሲሰራ ምን አይነት ቴክኖሎጂ ተጠቀምከ? የተጠቀምኳቸው ቴክኖሎጂዎች እንዳልኩሽ ዌብ አፕሊኬሽን ዌብሳይትን ብቻ ሳይሆን ዌብ አፕሊኬሽን ነው። ስለዚህ ከፊል ለፊት በኩል መናገኛቸው የተለያዩ ቴክኖሎጂዎች አሉ። አዳዲስ ቴክኖሎጂዎች HTML5 CSS3 ኢንተርፌሱ ፊል ለፊትም በዛ ነበር የሰራ ነው። ከዛ ከሰርቨር ሳይድ ጋር የሚያገናኝልን ደግሞ PHP እና ኖድ ጄስ የሚባል ደግሞ አዲስ የመጣ ቴክኖሎጂ አለ እሱን ተጠቅመን ከዳታቤዙ ጋር ወይም ዳታው ከሚቀመጥበት ጋር በዚህ አገናኝተናል ማለት ነው ሙሉ ቴምፕሌቱንም እኛው ነን የሰራነው ቴምፕሌት ከሌላ ወረደ ነው ይገስተን አይደለም ራሳችንንም የወረደ ቴምፕሌት አይደለም የወረደ ቴምፕሌት አይደለም እናንተ ናችሁ የሰራችሁት ምን ያህል ጊዜ ፈጀ ወደ 3 ወር ገደማ ፈጅቷል ሙሉ ዌብሳይቱን ለመጨረስ ማለት ነው። ሶስት ወር ደግሞ ምን ነበር የጨረስከው ክላስ? እኔ ኮምፒውተር ሳይንስ ነጠነው። ስለዚህ ብዙ አልከበደህም? ብዙ አላስቸገረኝም። ትንሽ ሰርቹ ነው የሚያስቸግረው እንዳልኩሽ። ብዙ የሚጠቅመው ቢይ ማስበው እሱ ነው። ሁለቱን ኮንካትኔት ማድረግ ለምሳሌ እንዳልኩሽ ቀደም ሱፎች በቦሌ የሚገኙ ሱፎች ወይም ደግሞ በህንጻም ሰርች ማድረግ ቻለሽ በነገራችን ላይ በህንጻም ለምሳሌ ኤድና ሞል ላይ ያሉ ካፈለክ ሸናሙ ላይ ያሉ ሱፍ ወይም ደግሞ ብራይዳል ጋውን ወይ ኬኮችም ካሉ ኬክ ኤድናሙ ላይ የሚሰሩ ኬክ እንደፈለክሽ በቢልዲንጉ ሰርች ማድረግ ቻልሽና ብዙ ያስቸገረን የነበረው ያ ነበር ሰርች አድርጎ ማግኔቱን ማለት ነው የተጠቃሚዎች አስተያየት ምን ይመስላል የተጠቃሚዎች አስተያየት ጥሩ ነው ከሁለቱም ወገን ማለት ነው ከቬንደሮቹም ቬንደሮቹ በተለይ በጣም ወደውታል እነሱ ያው ስራውንም ለማግኘትም ማለት ነው ከደግሞ ከሙሽሮቹ ወይም ከሰርግ ካለባቸው ሰዎችም ጥሩ ምላሽ ነበር ያገኘነው ጥሩ ተጠቅመውበታል ሰርገኞች ወይንም ይሄንን አገልግሎት መጠቀም የሚፈልጉ lanisarg.com-ን የሚከፍቱ ሰዎች ምንም አይነት ክፍያ ላንታ አይሰጡም ወይንም ለማንም ምንም አይነት ክፍያ አይሰጡም ክፍያ የምታገኙት አገልግሎቱን ከሚሰጡ አካላት ለምሳሌ ሊያደርጉ የሚችሉት ቬንደሮቹ ዌብሳይት ማሰራት ነው ግሎባሊ እንዲታወቁ ከፈለጉ ማለት ነው ዌብሳይት ያሰራሉና ያንዱ ዌብሳይት ቻርጅ አለው የራሱ ክፍያ አመታዊ ክፍያም አለው እሱን ለማሰራት ብዙ ኮስት ያደርጋቸዋል እኛ ግን ከዛ በጣም ባነሰ ዋጋ ሌሎችም ጋር ተደራሽ በሚያደርግ መንገድ ተወዳዳሪም እንዲሆኑ በሚያደርግ መንገድ ልክ እንደ ኤግዚቢሽን አይነት ማለት ነው ለምሳሌ የሰርግ ኤግዚቢሽኖች በቅርቡ ተካሂደው ነበር 2-3 እኛ አዲስ አበባ ውስጥ ማለት ነው የኛ ምንድነው ዲጂታል ኤግዚቢሽን ማለት ይችላልሽ ዲጂታል ኤግዚቢሽን ኦንላይን ሌሎችንም የሰርግ ነገሮች ኮምፔር ያደረጉ እነሱም ታዋቂ ተደራሽ እንዲሆኑ ያደርጋቸዋል እሺ በጣም አሪፍ አሁን ሰርገኞች lanisarg.com ዌብሳይትን እንደገቡ ምናልባት ሳምፕል ማየት ቢፈልጉ የኬክ ሊሆን ይችላል የተቀረጹ ቪዲዮዎች ፎቶዎች ሊሆን ይችላል ሳምፕል ማየት ይችላሉ ይችላሉ ሰርቪስ ሰጪዎች ወይም ቬንደሮቹ ለኛ ዳታውን ሲሰጡን የሰሯቸውን ሳምፕል ስራዎች ለከኛ ለምሳሌ በአካል ስንሄድ የሚያሳዩን ፎቶ ወይም ቪዲዮ ከሆነ ይሄንን ሰርተናል ብለው እንትን ይሰጡናል ጋለሪያቸውን ይሰጡናል ቪዲዮም ከፍተ ያሳዩናል ለከ እንደዛው ኦንላይን ገብተው
አንድ የሆነ ራንደም ኤክስ የሚባል ፎቶ እና ቪዲዮ የሚሰራ ድርጅት የእሱን ፕሮፋይል ከፍተን በምናይበት ጊዜ የሰራቸው ፎቶዎች በስላይድ ይኖራሉ፣ በጋለሪ ይቀመጣሉ፣ ሰዎች ማየት ይችላሉ። ከዛም ቪዲዮን ከሰራ ደግሞ ያንን ቪዲዮ እዛው ላይ ተቀመጠ ነው ፕሌይ አድርገው የኤዲቲንግን ፕሮሰስ ማየት ይችላሉ። እንዴት ነው ኤዲት የሚያደርገው፣ የኔን ሰርግ እንደዚህ ያሳምርልኛል የሚለውን ነገር መመልከት ይችላሉ ማለት ነው። ሳምፕል እዛ ቤት መሄድ ሳይጠበቅባቸው ማለት ድርጅቱ ያለበት ቦታ መሄድ ሳይጠበቅባቸው እስከዛሬ ምን ሰራ፣ እንዴት ነው የሰራው የሚለውን ነገር በደንብ አብሮ ከዋጋ ጋር ማለት ነው። አብሮ ከዋጋ ጋር ዋጋው እዛው ስለሚቀመጥ ያንን ማየት ይችላሉ ማለት ነው። እንደ ሁልጊዜውም ቴክኖሎጂ የሰው ልጆችን ህይወት በጣም ቀላል ማድረግ ያለበት ቴክኖሎጂ ነው። ምንም እንኳን ብዙ ጊዜ እንደምናስታውሳችሁም ወደ ሰው ልጆች ህይወት መጥቶ ጉዳት የሚያደርሱ ቴክኖሎጂዎች ቢኖሩም ከአጠቃቀማችን የተነሳ ከአቀባበላችን የተነሳ አንዳንድ ቴክኖሎጂዎች ደግሞ ህይወታችንን ፍጹም ቀላል ያደርጉልናል። ብዙዎቻችሁ በየቤታችሁ ሆናችሁ ደስ እንደተሰኛችሁ ተስፋ አደርጋለሁ። ምክንያቱም ሰርገኞች ብዙ ቦታ መሄድ አለባቸው፣ ብዙ ነገር ማድረግ አለባቸው፣ ብዙ ኮንታክት ማናገር አለባቸው። ያንን ሁሉ ግን ኢንተርኔት ባለበት ማንኛውም ቦታ ላይ ቁጭ ብለው የሰርጋቸውን ፕሮሰስ ከአዳራሽ፣ አልባሳት፣ ኬክ፣ ሁሉንም ነገር መጨረስ ይችላል ማለት ነው። በጣም ደስ ይላል። አሁን ያለበት ደረጃ ምን ይመስላል? በአጠቃላይ በዚህ ዌብሳይት ላይ አገልግሎት የሚሰጡ ምን ያህል ሰዎች ተመዝግበዋል? በዚህ ዌብሳይት ላይ ተመዘገቡ ወደ 50 ቬንደሮች አሉ። 50 የሚሆኑ አገልግሎት ሰጪ ከመኪና ኪራይም፣ ከአልባሳትም፣ ከኬክም፣ ከአዳራሽም ከሁሉም የተወጣጡ ማለት ነው። ወደ 50 ቬንደሮች አሉ ማለት ነው። ሌላስ ፕሮግረሱ ምን ይመስላል? አሁን በደንብ ሰዎች አገልግሎቱን ለመጠቀም ምንድን ነው የሚቀራችሁ ስራ? አሁን የሚቀረን ስራ የፕሮሞሽን ስራ ነው። በየቦታው ማስታወቂያዎችን መናገር፣ ለሰዎች ተደራሽ ማድረግ ነው የሚቀረን ማለት ነው። አሁን በቅርብ እሱንም እየሰራን እንገኛለን። ያንን ከጨረስን በኋላ ያው ወደ ሰው መውጣት ነው የሚሆነው ስራችን ማለት ነው። ስለዚህ በጣም ከትንሽ ጊዜያት በኋላ ለእኔ ሰርግ ዶት ኮም ዌብሳይት በደንብ ታውቆ እንግዲህ ሰርገኞች ቀለል ባለ መልኩ ያለ ድካም ማለት ይቻላል ብዙ መጨናነቅ ሳይኖር ሀሳብ ሳይኖር ሰርጋቸውን ማከናወን ይችላሉ ማለት ነው። በስተመጨረሻ እድል ስጥና ማለት የምትፈልገው ማስተላለፍ የምትፈልገው መልእክት፣ ማመስገን የምትፈልጋቸው አካላት ካሉ? ማመሰግናቸው ያው አካላት መጀመሪያ ሀሳቡን እንዳልኩሽ ያመጣችው እጩኛ ነች፣ እሷን ማመስገን እፈልጋለሁ። ይህም የእሷ እጅ ስላለበት ማለት ነው። ከዛ በመቀጠል ቤተሰቦቼን እንደዚሁ ማመስገን እፈልጋለሁ። ያው ይሄ ነው የምለው። ዌብሳይቱ ኦንላይን ነው፣ ገብተው ማየት ይችላሉ። አዲስ ተጋቢዎች ገብተው ዌብሳይታችን www.lenesarg.com ብለው ቢገቡ አክሰስ አድርገው ሰርጋቸውን ማቅለል ይችላሉ ብዬ አስባለሁ። በጣም እንግዲህ ማለት ሰርግ ሲባል ብዙዎቻችን ሼር የምናደርገው ሀሳብ ነው። በጣም አድካሚ ነው፣ በጣም የሚያጨናንቅም ነገር ሊሆን ይችላል እና ትልቅ መፍትሄ ትልቅ ሶሉሽን ነው ይዛችሁልን የመጣችሁት። ተመልካቾች ለኔ ሰርግ ዶት ኮም ዌብሳይትን ከሰራው ከጵኒል ጋር ያደረኩት ቆይታ ይሄንን ይመስል ነበረ። ጥሩ ቆይታ እንዳደረጋችሁ ተስፋ አድርጋለሁ። ባዘጋጀህልን ለኔ ሰርግ ዶት ኮም ዌብሳይት እንዴት እንደሚሰራ ባዘጋጀህልን ቪዲዮ እንሰናበታችኋለን። እንግዳ የሆነ ስለቀረብክ ከልብ አመሰግናለሁ። እኔም ከልብ አመሰግናለሁ።
ተመልካቾች በርካታ የጄቴክ ፕሮግራሞችን ማርሲላስ ነዋይ በሚለው የዩቲዩብ ቻናል ላይ ሰብስክራይብ በማድረግ ማግኘት ትችላላችሁ። ወደ ተመልካቾቻችን ለዚህ ሳምንት ያዘጋጀውላችሁ ፕሮግራሞች እስካሁንዎቹን ይመስሉ ነበር። ጥሩ ቆይታ እንዳደረጋችሁ ተስፋ አደርጋለሁ። ፕሮግራሞቹን አዘጋጅቼ ወደ እናንተ ያቀረብኩ አብራችሁ ቆይታ አደረኩት ማርሲላስ ነው አይነበርኩኝ። ሳምንት በሌላ ዝግጅት ጠብቃችኋለሁ። እስከዛው ሰላም ያቆየን።